ወራት ተቋርጦ የነበረው የመማር ማስተማር ስራ በኮቪድ-19 ምክንያት የገጽ ለገጽ መማር ማስተማር ስራ ተቋርጦ ነበር። ጥቅምት 29 አካባቢ ይጀምራል ተብሎ ነበር። ከጥቅምት 29 ደግሞ ላልተወሰነ ጊዜ እንዲራዘም ተደርጓል። ህዳር 21 በተወሰኑ የግል ትምህርት ቤቶች በተለይ የመማር ማስተማር ስራው ተጀምሯል። ከዚህ ጋር ተያይዞ እንግዲህ የገጽ ለገጽ የመማር ማስተማር ስራው እንዲቋረጥ ካደረጉ ምክንያቶች መካከል ዋናው የኮቪድ-19 ጉዳይ ነው። ሀገራት ወደዚህ የገጽ ለገጽ የመማር ማስተማር ስራ ለቫይረሱ የሚደረጉ ጥንቃቄዎችን በማድረግ እየተመለሱ ይገኛሉ። የድጋሚ ወረርሽኝ ያሰጋቸው ሀገራት አሉ። ነገር ግን አሁን ላይ የቫይረሱን ባህሪ ለማወቅ የተደረጉ ጥረቶች ትንሽም ቢሆን የተወሰነ እውቀት እንዲኖረን ስላደረጉ በምን አይነት ጥንቃቄ ምን አይነት ነገሮችን ማስቀጠል ይቻላል የሚለው ላይ እውቀቶች እየሰፉ መምጣታቸውን መነሻ በማድረግ ከትምህርት ገበታቸው የተነጠሉ ለወራት ከገጽ ለገጽ ትምህርት ርቀው የነበሩ ተማሪዎች አሁን ወደ የትምህርት ቤቶቻቸው በመመለስ ላይ ይገኛሉ። አዎ፣ በእኛም ሀገር ያው በትምህርት ሚኒስቴርም በከፍተኛ ትምህርት ተቋማት ሚኒስቴር በትምህርት ቢሮዎች በአዲስ አበባ የተለያዩ ቅድመ ዝግጅቶች ተደርገው የመማር ማስተማር ሂደቱ እንዲጀምር ጥረቶች ተደርገው ነበር። እንግዲህ ከዛም በፊትም ምንም የገጽ ለገጽ ወይም ኢንተራክቲቭ የመማር ማስተማር ሂደት ባይኖርም ባለን ቴክኖሎጂ ይሄ ቨርቹዋል በምንለው በቴሌግራም በዋትስአፕ አፕሊኬሽኖች መተግበሪያዎች መምህራን ተማሪዎቻቸውን ለማገዝ የራሳቸው ጥረት ሲያደርጉ ነበር። የትምህርት ቤት ረሰነ አማራጩ ባለባቸው አካባቢዎች ብቻ ተወሰነ እንጂ ኢንተርኔት ያው እንደምታውቂው ወደ ክፍለ ሀገርና ወጣ ወዳሉ አካባቢዎች ስንሄድ በቀላሉ አክሰስ ለማድረግም ለተማሪዎችም ለወላጅም ሊያስቸግር ይችላል። ግን ጥረቱ ነበር ተማሪዎችን ለማስተማር ለማሳወቅ ሙከራዎች ተደርገው ነበርና በአዲስ አበባም ያው ከሰሞኑ ባለፈው ወቅት ትምህርት ተጀምሯል። ይሄን በተመለከተ እንግዲህ ተማሪዎች በዋናነት ከኮቪድ ጋር በተገናኘ ቤት ስለሚያሳልፉ ይሄ የስነ ልቦና ረጅም ጊዜ ቤት ቁጭ ብሎ ማሳለፍ በራሱ ያለ ምንም ስራ ትንሽ የሚፈጥረው ስሜት አለ። ታዳጊዎች ናቸው ከትምህርት ቤት ከጓደኞቻቸው ጋር በየትኛው እድሜ ክልል ላለ ሰው በተለይ ደግሞ ለህፃናትና ለታዳጊዎች የሶሻላይዝድ የማድረግ ማህበራዊ ግንኙነታቸው ከተማሪዎችና ከመምህራን ጋር ስለሚሆን ቤት ላይ ሲቀመጡ ሌላ ሀሳቦች ውስጥ የመግባት ነገር ነበርና ይሄንንም ለማስተካከል መምህራን ድጋፍ ለማድረግ ጥረትም ሲያደርጉ ነበር። አሁን ላይ በይፋም ስለተጀመረ አስፈላጊውን ለኮሮና ቫይረስ ሊያጋልጥ የሚችሉ ቅድመ ጥንቃቄዎች ተደርገው የመማር ማስተማሩ ሂደት በክፍል ውስጥ ያለውን ጥምርታን በመለያየት 3-4 የሚቀመጥ ከሆነ 2-1 እንደዚህ ወንበሮችን በማመቻቸትም ትምህርት እየተሰጠ ነው የሚገኙ። አዎ፣ ተማሪዎች ራሳቸውን ከኮቪድ-19 ወረርሽኝ በመከላከል ትምህርታቸውን በአግባቡ እንዲማሩ ለማድረግ እየተሰራ ነው ብለዋል የአዲስ አበባ ከተማ አስተዳደር ትምህርት ቢሮ። በአዲስ አበባ በሚገኙ የግል ትምህርት ቤቶች ታዲያ የመማር ማስተማር ስራው ተጀምሯል። ተማሪዎችም ከኮቪድ-19ን ለመከላከል በተቀመጡ የጥንቃቄ እርምጃዎችና ብልሃቶች መሰረት ራሳቸውን የሚጠቀሙባቸውን የአፍና የአፍንጫ መሸፈኛ ጭንብል ሳኒታይዘር በማድረግ ነው ወደ ትምህርት ገበታቸው የተመለሱት። በተቀመጠው የመንግስት የመማር ማስተማር አቅጣጫ ላይ ለተማሪዎች ገለጻ መደረጉን ለተማሪዎችም ለኮሮና ቫይረስ እንዳይጋለጡ ትኩረት እንደሚደረግ ነው የተገለጸው። ተማሪዎች ታዲያ በኮቪድ-19 ሳቢያ ያልተማሯቸውን ትምህርቶች በሁለት ሳምንት ውስጥ ለመከለስ ለዘንድሮ ትምህርት እንዲዘጋጁም ይደረጋል ነው የተባለው። ይህንን መነሻ አድርጎ የኢትዮጵያ ዜና አገልግሎት ከመምህራንና ተማሪዎች ጋር ቆይታ አድርጎ ነበረ። ፋሲካ እያሌው ተመልክተዋለች። የአዲስ አበባ ትምህርት ቢሮ ባስቀመጠው መርሃ ግብር መሰረት በከተማው የሚገኙ የግል ትምህርት ቤቶች የገጽ ለገጽ ትምህርት መስጠት ጀምረዋል። በዚህም መሰረት ወደ መደበኛ የመማር ማስተማር ስራቸው የተመለሱ ተማሪዎችና መምህራን የኮቪድ-19 ወረርሽኝን በመከላከል የመማር ማስተማር ተግባሩን ለመቀጠል መዘጋጀታቸውንም ነው የገለጹት። የአሚጎኒያ አንደኛ ደረጃ ትምህርት ቤት መምህር የሆኑት ዳንኤል ወልደስላሴ አስፈላጊውን ጥንቃቄ በማድረግ ለተማሪዎቻቸው እውቀት የማስጨበጥ ስራቸውን መጀመራቸውን ይገልጻሉ። ተማሪዎችም ኮቪድ-19ን ለመከላከል በተቀመጡ የጥንቃቄ እርምጃዎች መሰረት ራሳቸውን የሚጠብቁባቸውን የአፍና የአፍንጫ መሸፈኛ ጭንብልና ሳኒታይዘር በመያዝ ወደ ትምህርት ቤቶቹ እየመጡ መሆኑን ገልጸዋል። ጥንቃቄው ሙሉ ነው። በአቀማመጥም በኩል አንድ ዴስክ ለአንድ ተማሪ እንዲሆን ተደርጎ ነው የተመቻቸው። አሁን በየክፍሉ እንዳያችሁትም በክፍል ውስጥ ለአንድ ተማሪ አንድ መቀመጫ ነው የተዘጋጀው። በማስክ በኩልም ከበር ላይ ሲገቡ ሁሉም ተማሪዎች ማስካቸውን ማድረጋቸው እየተረጋገጠ
ንጽህናቸው ተጠብቆ ሳኒታይዘራቸውንም ይዘው መገኘታቸው ተረጋግጦ ነው ወደ ግቢ እንዲገቡ የተደረገው። ተማሪዎች ከትምህርት ርቀው ከቆዩባቸው በርካታ ወራት በኋላ ወደ ትምህርት ገበታ መመለሳቸውን የገለጹት የቅድስት ማርያም ትምህርት ቤት መምህር እስክንድር አሰፋ በበኩላቸው በተቀመጠው የመማር ማስተማር አቅጣጫ መሰረት ለተማሪዎች ገለጻ መደረጉንና ተማሪዎችም ለቫይረሱ እንዳይጋለጡ የሚያደርጉ ሁኔታዎች ላይ ትኩረት መሰጠቱን ገልጸዋል። በትምህርት ቤታችን የመማር ማስተማሩ ሂደት ተጀምሯል ማለት ነው። በእለቱ እንግዲህ ያው በወጣው መመሪያ መሰረት ትምርቱን የምናስተምረው በፈረቃ ነው። ሰኞ ሮባር እንዲሁም ማክሰኞ ሐሙስ ቀዳሜ ነው ፈረቃው ማለት ነው። አብዛኛው ተማሪ በተሰጠው ትዛዝ መሰረት በትምርት ቤት ውስጥ ተገኝተው የመማር ማስተማሩ ሂደት እየተከናወነ ይገኛል ማለት ነው። በተለያዩ ትምርት ቤቶች በትምርት ገበታ ላይ የነበሩ ተማሪዎችም ትምርት በመጀመሩ መደሰታቸውን ገልጸው ሊደረጉ የሚገባቸው ጥንቃቄዎች ላይም ትኩረት በማድረግ ትምርታቸውን ለመከታተል መዘጋጀታቸውን ገልጸዋል። ትምህርት በመከፈቱ በጣም ደስ ብሎኛል። ምክንያቱም እስካሁን ድረስ ቤት ቁጭ ብለን ነበረ እና በመጀመሩ በጣም ደስ ብሎኛል። ትምህርት ቤቱም ደግሞ በጣም የተለያዩ ጥንቃቄዎችን ለማድረግ ተማሪዎች ተራርቆ እንዲቀመጡም አድርጓል። በዚህ ምክንያት የተለያዩ ጥንቃቄዎች ተማሪዎች ያደርጋሉ። በጣም ደስ ይላል። በመጀመሩ በጣም ደስተኛ ነኝ። እናም ደግሞ ትምህርት ቤታችን በጣም ጥንቃቄ ይዟል። ሳሙና አለ፣ እንደ ልብ ውሃ አለ፣ በየቦታው ውሃ አይጠፋም። ማክሳችን ከየራሳችን እንይዛለን፣ ሁላችንም ማክሳችን እናደርጋለን ክፍል ስንገባ። ክፍላችን ውስጥ ደግሞ ያሉት ተማሪዎች በጣም ትንሾች ናቸው፣ 22 ተማሪዎች ናቸው። በጣም ርቀት መጠበቅ ማለት ትምህርት ቤታችን በጣም ጥንቃቄ ያለው። ተመልሰናል። እንግዲህ ልክ እንዳሁን መጨረሻ ላይ እንደተናገረችው አይነት ተማሪ ሁሉም ተማሪ ንቁና ጠንቃቃ እንዲሆን እንመኛለን። እንኳን ወደ ትምህርት ገበታችሁ ተመለሳችሁ። ሰኞ ዕለት ነው የጀመሩት፣ ዛሬ ሶስተኛ ቀናቸው ነው። ከሌ ከሌ የሚባል ነገር የለም። እያንዳንዱ ሰው በግሉ የሚያደርገው ጥንቃቄ፣ በግሉ የሚያደርገው ትግል ነው የሚያሻግረን። ስለዚህ ተማሪዎችም መምህራንም ሁሉም ማህበረሰብ የራሱን ጥንቃቄ ያድርግ እንላለን። እዚህ ጉዳይ ላይ እንቆያለን። ተጨማሪ ሀሳቦችን ለመለዋወጥ እንግዳ ጋብዘናል። እንግዳችን የአዲስ አበባ ከተማ ትምህርት ቢሮ ኃላፊ አቶ ዘላለም ሙላቱ ናቸው። ጤና ይስጥል፣ እንዴት አደሩ? እንደምን አደራችሁ? በጣም እናመሰግናለን ስለመጡልን በማለዳ። መልካም። ያው ለተማሪዎች በፊት ተማሪዎች ሳለን ማስታወሰው ጉጉት ወደ ትምህርት ቤት ለመሄድ ዳብተር ሻንጣ ከተገዛ ጀምሮ ትምህርት እስከሚጀምር በጣም ጉጉት ውስጥ እናሳይ ነበር በያሰባ አይን ያል ጊዜና ከተማሪዎቻቸው ከጓደኞቻቸው ጋር እንደዚህ አብረው ለመገናኘት ይሄን በጣም ደስተኞች እንደሚሆኑ ተስፋ አደርጋለሁና አቶ ዘላለም ያው ትምህርት ጀምሯልና ቀደም ሲል ያሉ ጥንቃቄዎችን በተወሰነ መንገድኛ በመናውቀው መረጃ መሰረት ለተመልካቾቻችን ስናደርስ ነበርና አሁን ላይ የተሟሉ ግብአቶች እንዴት እየሰራችሁ ነው ከሚለውን ጀምር። አዎ፣ እንግዲህ ከመጋቢት 2012 ጀምሮ የመማር ማስተማር ሂደቱ ኦፊሻሊ በአገር አቀፍ ደረጃ በኢትዮጵያ እንደተቋረጠ ይታወቃልና አዲስ አበባም ትምህርት በዛው ልክ ጫና ስላደረበት ገጽ ለገጽ ትምህርቱ እንዲቋረጥ ነው የተደረገው። ስለዚህ ተማሪዎች መማር መጫወት ከጓደኞቻቸው ጋር ራሳቸውን የሚገነቡበት ትልቁ ሴክተር ራሳቸውን የሚበቁበት ትምህርት ቤት ነው። እንግዲህ ትምህርት ቤት ከወላጅ ቀጥሎ የሰው ልጅ ስብዕና፣ አእምሮ፣ ልብና እጅ የሚደራጅበት የሚቀናበት እና እውቀትም የሚገበይበት ትልቁ ማሽን ወይም ደግሞ ተቋም ትምህርት ቤት ነው። ከዚህ ውስጥ ነው እንግዲህ ተማሪዎች ተነቅለው ቤታቸው እንዲቆዩ የተደረጉት። ቤት ሲቀመጡ ምን መደረግ አለበት የሚለው እንደ ትምህርት ቢሮ በጣም አስጨንቆን ነበር እና ተማሪዎች ለማህበራዊም ለስነ ልቦናዊ ስብስብ ሆነው ነገሮች ውስጥ እየገቡ ከቤተሰብ ከማህበራዊ አጠቃላይ ካለበት ሳይኮሶሻል ሴታፕ ውስጥ እንዴት ወደ ትምህርት ውስጥ እንመልሰው የሚለው የትምህርት ቢሮ ትልቁ በርደን ነበር እና ምንድን ነው ያደረግነው ቨርቹዋሊ እንዴት እናስተምር የሚለው የመጀመሪያው አማራጭ አድርገን ወሰድነው። ስለዚህ ኮቪድ የትምህርት ሴክተርን ሲጎዳው ለትምህርት ደግሞ አማራጭ ሊሆኑ የሚችሉትን ግብአቶች በተለይ ከቴክኖሎጂ ጋር የተያያዙ አማራጮችን መውሰድ በጣም አስፈላጊና ግዴታ አስገዳጅ የሆነ ሁኔታ ውስጥ ገባን። ስለዚህ ቨርቹዋሊ በቴሌቪዥን ለማስተማር ሞከርን፣ በቴሌግራም በተለያዩ አግባቦች እንደየአቅማቸው ኦንላይን ኤጁኬሽን የሰጡም ተቋማት በተለይ የግል ትልልቅ አቅም ያላቸው ቨርቹዋሊ በኦንላይን ሲያስተምሩ የቆዩበት ግብአት አለ። እንግዲህ ይሄ በተለይ አዲስ አበባ
ነባራዊ ሁኔታ ከሌሎች ክልሎች የሚለየው ከእንደዚህ አይነት የሆኑ የቴሌቪዥን የሆነ ኤጁኬሽን ሲስተም ብንከተል ትልቁን ቁጥር አክሰስ ማድረግ እንችላለን የሚል ግምት አድሮብን ያንን አማራጭ ተከትለናል። ያን አማራጭ እንግዲህ ከዚህ መስከረም ወር መጨረሻ ድረስ እንከተል ቆየን። ጎን ለጎን የገጽ ለገጽ ትምህርት ለመጀመር ምን ያስፈልጋሉ? በምን ፕሮቶኮል መሄድ አለበት የሚለው ከሚመለከተው አካላት ጋር ዲስከስ ተደረገ። ያው ጤና ሚኒስትርም ትምህርት ሚኒስትርም ከነሱ ጋር በጣም ሁሉም የክልል ቢሮ ኃላፊዎች ኢንቮልቭድ ሆነን ፕሮቶኮሉ ተዘጋጀ። እንዴት የምንጀምረው የሚለው ሐሳብ ነው የመጣው። አንደኛው ትልቁ ነገር ግባት ነው። ተማሪዎች የራሳቸውን ሊከላከሉበት የሚችሉበት ራሳቸውን ሊጠብቁበት የሚችል ግባት ምን ምንድናቸው? እንዴት ይጠቀሙታል? በምን አግባብ ወደ ትምህርት ቤት መመለስ አለባቸው? እንዴትስ ነው ክፍል ውስጥ ገብተው የገጽ ለገጽ ትምህርት ከመምህራናቸው ጋር ትምህርት ሊገበዩ ይችላሉ የሚለው ነገር በአግባቡ በፕሮቶኮል መጣ። ያን ፕሮቶኮል ፊዚካሊ ደግሞ ትምህርት ቤቶች ላይ ምን መሟላት አለበት የሚለው ረጅም ለአስጨራሽ የክትትልና የድጋፍ ስራ ሰርተን ትምህርት ቤቶች ሴታፓቸው አሁን ባለንበት ሁኔታ በፈረቃ ትምህርት ማሰጠት የሚችል አማራጭ ግን መከተል እንችላለን ብለን ነው የጀመርነው ማለት ነው። እንግዲህ ከጥቅምት መጀመሪያ ጊዜ ጀምረን የ8ኛ እና የ12ኛ ክፍል ተማሪዎችን ወሰድን። እዛ ውስጥ የነበሩትን ኤክስፒሪየንሶች መልካም ተሞክሮችን የመቀመር ለዚህኛው ግብአት እንዲሆን የማድረግ ስራ እሱን እየሰራ ነው። 8ኛ ክፍሎች ዛሬ ተጠናቀው ነገ የክልላዊ ፈተናቸውን ይፈተናሉ ማለት ነው። አርብ ይጠናቀቃል፣ ሰኞ ወደ መንግስት ትምህርት ቤቶች እንመጣለን ማለት ነው። ወደ እንግዲህ በዚህ ሳምንት እንደምን ቀደም መግቢያችሁ ላይ እንደገለጻችሁት የግል ትምህርት ቤቶች ጀምረዋል። የግል ትምህርት ቤቶች ቀድሞ እንዲጀምሩ የተደረገበት ነገር የ8ኛ ክፍል ፈተና ነገና ከነገ ወዲያ ስለምንፈትን በዛ ምክንያት የመንግስት ትምህርት ቤቶች ኦልሞስት ሁሉም የሚባሉት የመፈተኛ ጣቢያ ናቸውና በዛ ምክንያት ዲሌይድ ሆኗል ማለት ነው፣ ወይም ዘግይቷል። ስለዚህ በዚህ ሂደት ውስጥ ነው ያለው። የግባት አቅርቦትና አጠቃላይ አደረጃጀቱ ተማሪዎችንም ከስጋት ቤተሰብንም ካደጋ ሊታደግ ይችላል ወይ የሚለው ኢቨን ሳይኮሎጂካሊ ምንድን ነው ያለው ቤት ውስጥ መሰራት ነበረበት። በተለያዩ አደረጃጀቶች በተለያዩ ባለድርሻ አካላቶች እነዚህ ስራዎች ሲሰሩ ቆይቷል። ቅድም ስትገልጹ የነበረችው አይነት ተማሪ ግን አለን ማለት ነው። ሶ እነሱ አቅም ናቸው። ተማሪዎች እርስ በርስ ይደጋገፋሉ፣ እውቀት ይገበያሉ። ግንዛቤያቸውን አሳድገው ራሳቸውን ከጠበቁ ከዚህ አሁን ካለንበት የፍርሃት ዞን እየወጣን ራሳችንን እየጠበቅን ትውልድን ግን የመገንባቱ ስራ ይቀጥላል የሚለው ሀሳብ በጣም ገዢ የሆነ ሀሳብ ግዴታችንም መሆን አለበት። በስጋት ብቻ ትውልድን ቤት ማቆየት በጣም ለሀገርም ለትውልዱም ኪሳራ ስለሚሆን አሁን ፌዝ ባይ ፌዝ ነው የመጣ ነው። እንግዲህ ደረጃ በደረጃ 8ኛና 12ኛ ክፍሎቶችን ሪቪዥን ስራዎች ተሰርተው በቁ የሆነ ያንን ጋፕ በተለይ ከትምህርት ሙድ ውስጥ ናቸው የወጡትና የተፈታኝነት ሙድ የተማሪነት ሙድ ወይም ደግሞ አስተሳሰብ ውስጥ እንዲመጡ የማድረግ ስራ በሁሉም ትምህርት ቤቶች ተደርጓል። ሶ ሬዲ ናቸው ማለት ነው። 8ኛ ክፍሎቶችን እነሱ እናደርጋለን። ሀገር አቀፍ ፈተና ስለሆነና 12ኛ ክፍል የሀገር አቀፍን ስኬጁል እንጠብቃለን። እነሱም ባሉበት ሁኔታ እንዴት ከአሉበት ትምህርት ቤት ጋር እየተገናኙ ራሳቸውን እያበቁ ለፈተናው ዝግጁ የሚሆኑበት ነገር ይቀጥላል ማለት ነው ድጋፉ። አሁን ትምህርት ቤቶችን ጀምረናል እንግዲህ አጠቃላይ እንደማለት ነው። ለጊዜው ግን አሁን የኬጂ ተማሪዎች ሁሉም ወላጅም ሌላውም አካል እንዲገነዘበው ኬጂ ላይ ያሉ ተማሪዎችን ላልተወሰነ ጊዜ አንጀምርም። ይህም የምናደርግበት ሁለት ምክንያት ነው። አንደኛው ተማሪዎች ራሳቸውን ሊጠብቁበት የሚችሉበት የእውቀትም የሰውነትም የአካልም እንትን ላይ አይደሉም ያሉት። ስለዚህ ከፍተኛ የሆነ የንክኪና የድጋፍ አገልግሎት ያስፈልጋልና ይሄ ደግሞ ለመምህሩም ለተማሪውም ለወላጅም ተጋላጭነቱን ስለሚጨምር አትሊስት እሱ አካባቢ ላይ የተወሰነ ጊዜ አዘግይተን የምንጀምርበት ነገር ነው። ነገር ግን ሌሎቹ ላይ በአጠቃላይ ቅድመ ዝግጅቱ ተጠናቀው በግል ተጀምሯል። በመንግስት በሚቀጥለው ሳምንት እንጀምራለን ማለት ነው። መልካም። ልናነሳቸው የነበሩ ሀሳቦችን ጠቅላላ አድርገው ነው ሲያነሱልን የነበረው። ኬጂዎቹ ይዘገያሉ ተብሏል ና እንደው እንደ አጠቃላይ የዚህ የትምህርት ዘመን ከኮቪድ-19 ጋር ተያይዞ የትምህርት ሴክተሩ የደረሰበትን ጉዳት እንዴት መግለጽ እንችላለን? በተለይ በኬጂም ይሁን በሌሎች የግል ትምህርት ቤቶች ሲነሳ የነበረ አንድ ጥያቄ ቀኖች በረዘሙ ቁጥር ቤተሰብ መክፈልን
ያቆማል። በሌላ በኩል ደግሞ እነዚህ ትምህርት ቤቶች አስተማሩም አላስተማሩም በስራቸው ሰራተኞች አሉ፣ ነገ ትመለሳለህ ብለው የሚበትኑት ሰራተኛ የለምና ከዚህ ጋር ተያይዞ የነበሩ ችግሮች ምን ነበሩ? የነበሩ ወላጅ ሳያስተምር የከፈለባቸውን ጊዜያት ደግሞ የማጣጫ መንገዶች ተብለው የተዘረጉ አሰራሮችስ ምንድን ናቸው? አሁን እንግዲህ ትልቁ ፈተና በተለይ በግል ሴክተሩ በዚህ ኢንቨስትመንት ውስጥ ያሉ አካላቶች በትልቁ የተፈተኑበት የእነሱን ፈተና ወደኛ ፈተና የመጣበት ያ ብቻ ሳይሆን በጣም በርካታ መምህራን አስተዳደር ሰራተኞች ለማህበራዊ ምስቅልቅል ውስጥ የገቡበት ሁኔታ ነው ያለው። ይሄ ለምንድነው የሆነው? እንግዲህ 7 ወር 8 ወር ቀላል አይደለም። ይሄን በማድረግ ሂደት ውስጥ ወላጅም ያው እንደ ሸቀጥ ነው የቆጠረው፣ ሄዶ ከፍሎ የሚወስደው ነው። ለዚህ ዝግጅት ሰዋዊ አገልግሎት የሰው ፕሮሰስ እንደሆነ ያለ መገንዘብ ይሄንን ራሱን አብቅቶ አንብቦ በልቶ ጠጥቶ የሚመጣ መምህር ሲመጣ ነው ተማሪዎች የሚማሩት የሚለው አስተሳሰብ በወላጅና በትምህርት ቤቱ አስተዳደር ወይም ደግሞ ባለቤቶች መካከል የነበረ መጥፎ ግንኙነት በጣም ብዙ ነገር ጎድቷል። ተማምራኖችም ደሞዝ የሚከፍሉት እስከ ማጣት ሄደዋል። ልጆቻችንን የሚያስተምር መምህር ይራባል የሚል አስተሳሰብ ሳይሆን ትርፍ የሚፈልግ ነው ድርጅቱ የሚል አስተሳሰብ ውስጥ በመግባቱ ወላጅም በአብዛኛው ወላጅ እየከፈለ አልነበረም። ይሄንን በምንም ልታስገድደው አትችልም። በፍቃደኝነት ካልሆነ በስተቀር ልጁን ልኮ አላስተማረም፣ ግን ቤት ሆኖ ቁጭ ብሎ ይከፍልለታል። ይህን ደግሞ ዝም ብለን ስናስብ ብዙዎቹ ደግሞ በተለይ አዲስ አበባ ላይ ያለው ሀሳብ ተበድሮም ተለክቶም ካለው ጉድለት ላይ ነው ልጆቹን ከፍሎ የሚያስተምረው። በዛ ጉድለቱ ላይ ቀንሶ መክፈል የሚያስችልበት አውድ ላይ አይደለንም ያለው ነው እና ይሄ በጣም ከፍተኛ ጫና ነው የፈጠረው። አትሊስት አሁን ግን ቶሎ የእነሱን በመጀመራችን መምህራኖች ደሞዝ እንዲያገኙ ተስፋ ጭሯል። አስተዳደር ሰራተኞች ወደ ስራቸው እንዲመለሱ አድርጓል። ተማሪዎች ትልቁ ነገር በነገራችን ላይ ቤት ውስጥ መቀመጥ ትልቅ ክራይሲስ ነው፣ ትልቅ ውድቀት ነው። ይሄንን በዚህ ፕሮቶኮል አማካኝነት በሳምንት አንድ ቀን ትምህርት ቤት መምጣት በራሱ ትልቅ አቺቭመንት እንደሆነ አይደለም 3 ቀን። ይሄንን እያየን እንግዲህ ግንዛቤው ከባለፈው መጋቢት አሁን ላይ ያለን አስተሳሰብ ግንዛቤው እንዴት በምንድን ነው የምንከላከለው የሚለው ሀሳብ አቅሙን ፈጥረናል። እንደ ትምህርት መዋቅርም እንደ ሀገርም ይህን ግንዛቤ ይዞ ሰው ራሱን እየጠበቀ ፕሮቶኮሉን እየተዘጋጀ በመመሪያም በህግም እየተደገፈ መሄድ የሚችልበትን አቅም ስለፈጠርን በቀጣይ ቀናቶቹን ልናሰፋበት የምንችልበት አይ ቲንክ በሽታውም ዲክላይን እያደረገ የሚሄድበት እንትኑ ከርቡ እንግዲህ እየቀነሰ ይመጣል የሚል ሀሳብ አለ። ያ ሲሆን ደግሞ ቀናቶች እየጨመሩ ይመጣሉ ማለት ነው። ተማሪዎችና መምህራን የሚገናኙበት የገጽ ለገጽ ትምህርት በቀጣይ እየታየ አሁን ግን ባለንበት ሁኔታ በ8ና 12 ጀምረናል። አሁን ከአንደኛ ክፍል ጀምሮ ይጀምራል። ዘን እያለ ስንመጣ በሳምንት 3 ቀን ነው እንዴት አድርገን እናጣጥማለን የሚለው ትልቁ ስራችን ይሆናል። ይሄ ራሱ ትልቅ ክራይሲስ እንደሆነ እንድታሰብልን ነው። በዚሁ አጋጣሚ በተለይ የግል ትምህርት ቤቶች ባለቤቶች፣ ኢንቨስተሮቹ፣ መምህራን፣ ወላጆች መካከል ከፍተኛ የሆነ የትውልድ ነው እየገነባን ያለ ነው። በእነሱ ኮንፍሮንቴሽን በእነሱ ጸብና ሰጥ አገባ ተማሪዎች ትምህርት ቤት ይጠላሉ። ትምህርት ቤት ተጠሉ ደግሞ ትምህርትም ይጠላሉ። ስለዚህ ሀገርን ነው እየጎዳን ያለ ነው። አንድ ልጅ አይደለም አንድ ሰው በምንፈልገው ልክ እና መጠን በቅቶ እችን ሀገር መረከብ እንዲችል የማድረግ የሁላችንም ኃላፊነት ነው። ሰው ከጉድለቱ ቅድም እንደገለጽኩት የሚከፍለው የሚያስተምረው ለራሱ ሲል አይደለም ለሀገር ነው። ኢንቨስተሩም ኢንቨስት አድርጎ ትምህርት ቤት ሲከፍት ሀገር እየገነባ ነው ትርፍ እየሰበሰበ ነው በሚል ሀሳብ መቀየር አለበት። ይሄንን የጋራ ሀሳብ የማድረግ የጋራ እቅድ የማድረግ ስራዎች መሰራት አለበት። እዛ አካባቢ እንደዚህ አይነት ያለመመቻቸት ነገሮች አሉ። እሱን እያስተካከል እንሄዳለን። በቀጣይም እንግዲህ ያው ትምህርት ተቋም የሀገር ዋልታ ነው። የተማረ ትውልድ በስነ ምግባር በአካል የደረጀ ትውልድ ስናመጣ ነው አገር ልትቀጥል የምትችለው እና በዚህ ሂደት ውስጥ ትምህርት ቤቶችም እንግዲህ በዚህ አስተሳሰብ መቃኘት አለባቸው ብለን በርካታ መድረኮችን ከአሰሪ ማህበሮች ጋር እየሰራን ነው። ከሚመለከተው አካላት ጋርም ዲስከሽን አለን። ይህን አስተሳሰብ የመፍጠር ግን የሁላችንም ስራ መሆናለች። ሚዲያዎችም በዚህ ልክ መስራት እንዳለባቸው አዌርነሳውን እንደዚህ የመጨመር
ትልቁ ድጋፍ ስናገኝ የነበረው በነገራችን ላይ ከሚዲያዎች ናቸው። በዚህ አጋጣሚ ላመሰግነው እወዳለሁ። በቀጣይ ግን አሁን የምልንለው ይሄ መጥፎ የሆነ ሰጣገባ የሆነ ግንኙነት በተማሪና በትምህርት ቤት ሳይሆን በወላጅና በትምህርት ቤቱ ባለቤት መካከለ የሚፈጠረው ሰጣገባ ተማሪዎችን ክሊርሊ ጎዳል የሚል ሐሳብ በዚህ አጋጣሚ ልገልጽ እወዳለሁ። ያው አቶ ዘላን ያው የአዲስ አበባ የባለቤቶች አንድ ማህበር ነበር አንድ ሴሚናር ላይ ተካፍዬ እንትን ያልኩትና ያለውን ችግር ለመረዳት ይችላሉ። በወላጆችና በመምህራ በኢንቨስትመንት ነው እዚህ ሀገር ያው የኢኮኖሚውም ሁኔታ ቀደም ሲል ሶሻል ሰርቪስ አድርጎ የመረዳትና የትርፍን እንደ ሌላ ሸቀጥ የመውሰድም ነገር አለ። ተወላጆችም ከገቢም ሊሆን ይችላል ጫናው ይኖራል። ግን መረዳት በጣም አስፈልጊ ነው አስተሳሰቡ ሲጀምር አቶ ዘላለም ያሉት ነገር ማለት ነው። ሌላው ደግሞ መነሳት ያለበት ብዬ ማስበው ተማሪዎችን ወላጆች መደገፍ አለባቸው። ቤት ውስጥ ለመምህራን ብቻ ሁሉን ነገር መስጠትና ለትምህርት ቤት ሳይሆን በዚሁ አጋጣሚ ደግሞ ከትምህርት ቤት ቆይተው ሲመጡ ወላጆች በማስጠናት የሚያስፈልጉ ግብአቶችን በማሟላት የመምህራንን ስራ ጫናም ያቃለላልና የወላጆች ሚና በተለይ በቤተሰብ ውስጥ በዚህ ወቅት ምን ምን መሆን መቻል አለበት? አዎ እንግዲህ ትልቁ ሚና ወላጅ ላይ ነው ያለው። አሁን ከትምህርት ቤት እኩል በተለይ በመማር ማስተማር ሂደቱ አንድ ቀን ቤት ነው አንድ ቀን ትምህርት ቤት ነው። ትምህርት ሜቶዶሎጂካሊ አሁንኛ የሰብን ያለ ነው አንድ ቀን ይማራል የሚቀጥለውን አሳይመንት ይዞ ይሄዳል ቤቱ በሚቀጥለው ቀን ተመቶ ይማራል ማለት ነው። ስለዚህ አንድ ቀን ቤት ሲውል እንደ ወትሮ አይደለም ትምህርት ቤት እንዳለ እንዲያስብ የማድረግ ኃላፊነት አለባቸው የመደገፍ እንደ ድሮ ከመጋቢት በፊት የነበረው ለተማሪዎች የሚደረግ ድጋፍ አይነት አይደለም። ያሆነው 3 ቀን ነው ትምህርት ቤት የሚሄደው 4ቱን ቀን ቤት አለ። 4ቱን ቀን ግን እንደ ትምህርት ቤት ቆጥሮ ራሱን እንዲያበቃ በተለያዩ ነገሮች ያው ትምህርት ቤት አይምሮም ልብም እጅም የሚሰራበት ነው። 3ቱ ነገሮች ላይ ነው የሚያተኩረው ትምህርት አይምሮ ነው እውቀቱን አስተሳሰቡን የሚቀኝበት ልቡ ይሄ አገር ፍቅር ለህዝብ ያለ አስተሳሰብ ልብህን ልበቀን የሆነ ትውልድ የመፍጠር እና እጅ ደግሞ መስራትና ማልማት የሚችል አይነት እጅ እንዲሆን ክሎት እንዲያዳብር የሚደረግበት ነው። ይሄ ኢኳል ቤት ውስጥ መስራት አለበት። ያ ብቻ ሳይሆን ጥንቃቄ እንደመደረግ እንዳለበት በምን አግባብ ተማሪዎች ትምህርት ቤት ውስጥ ይሄ ኢንተራክቲቭ የሆነው እንቅስቃሴያቸው ከመምህራን ከአስተዳደር ከተማሪዎች ጋር እንዴት ነው የሚገናኙት እንዴት ነው የሚጫወቱት ይሄንንም ኦሪንት ማድረግ ማሳወቅ ግንዛቤያቸው ማሳደግ ማስጠንቀቅ ይሄንን አይነት አድርጎ ይሄ ልበ ሙሉ የሆነ ተማሪ ወደ ትምህርት ቤት የመላክ ራሱን እንዲጠብቅ የማድረግ ስራ የሁሉም ስራ ነው። ሚዲያዎችም እዚህ ላይ በደንብ መስራት አለበት ብዬ አስባለሁ። ስለዚህ አንድ ቀን ትምህርት ቤት አንድ ቀን ቤት ስለሚውል በሚውልበት ቀን ግን ስራዎችን ይዞ ነው የሚሄደው ከትምህርት ቤት። ያንን ስራ መስራቱንና ማረጋገጥ በሚቀጥለው ቀን ሌላ ሸክም እንዳይሆን መምሩም ላይ ወላጅ በጣም ጠንካራ የሆነ ግንኙነት መኖር አለበት ብዬ አስባለሁ። በመርሃ ግብር አንዳንዴ እረፍት ነን ብለው ይሄ ፊልሞችን ቴሌቪዥን ማየት ጌም እንዲህ አይነት ወላጅ ለልጆቹ ብሎ የሚያደርጋቸው ድጋፎች በአንጻራዊነቱ ደግሞ በትምህርት አቀባበሉ ላይ የሚፈጥረው ተጽዕኖ አለና ልጆቻችን ታዳጊዎቻችን ስነ ምግባራቸውን የትምህርት አቀባበላቸውን ስንቀርጽ መምህራን ብቻ መሆን የለበትም ሁሉም ኃላፊነት አለበት የሚለው ነገር ማጠቃለያ እናርጋው። ነገ 8ኛ ክፍል ተማሪዎች ይፈተናሉ። ለተፈታኞችም ለሚልኩ ወላጆችም የምናነሳቸው ሐሳቦች ካሉ ሐሳቡ ሰፊ ነው ተደጋጋሚ በሚቀጥሉት ጊዜያት እናነሳዋለን። መልካም እንግዲህ ቅድም ለመግለጽ እንደሞከርኩት ነገ የ8ኛ ክፍል ተማሪዎች ፈተና ይሰጣል። የክልል አቀፍ ፈተና ነው ይሄ። በዚህ ሂደት ውስጥ እንግዲህ አጠቃላይ ቅድመ ዝግጅት እኛ አጠናቀናል። ኮማንድ ፖስት ተዋቅሯል። እስከ ታችኛው አካል ተዘርግቷል። በተለይ አሁን ያለንበት ሀገራዊ ወቅታዊ ሁኔታ ዓለም አቀፋዊ ያለው ሁኔታ ከግምት ውስጥ መግባት አለበት። አንደኛ ወላጆች ከትምህርት ቤት አካባቢ ላይ ማንኛውም አካል አይደርስም። ማንኛውም ቴክኖሎጂ ትምህርት ቤት ላይ አይገባም። ተማሪዎችም ወላጆችም መምህራንም ፈታኙም ከፈተና ጣቢያ ኃላፊ በስተቀር ማንም የስልክ እና ሌላ ኤሌክትሮኒክስ ማቴሪያል ይዞ መግባት አይችልም። አካባቢው በጸጥታ ኃይሎች በደንብ ይጠበቃል። በዚህ ሂደት ውስጥ ወላጅ መምህራን ከጸጥታ አካላት ጋር በደንብ በመተባበር ደህንነቱ የተጠበቀ ተማሪዎችም ከስጋት ነጻ ሆነው የፈተናቸውን እንዲወስዱ የማድረግ
ስራዎች እኛ በጥሩ መደላድል ላይ አድርሰናል ማለት ነው። ፈተና ጣቢያዎቻችን አንዳንዴ ያው 8ኛ ክፍል ተማሪዎች ምንድነው የሚሆነው አድሚያቸው 14 15 አነስተኛ ልጆች ህፃናት ናቸው ብሎ ሁሉ ወላጅ ይዞ ይመጣል። ያ ደግሞ ያከባቢም ጸጥታ ሁኔታውንም ስለሚያደፈርስ ቅድመ ዝግጅት ስላጠናቀቅን ወላጅ በዚህ አግባብ ምንም ስጋት እንዳይገባው በዚህ አጋጣሚ ገልጻለሁ። ምክንያቱም ሁሉም ልጁን ጎትቶ መጣ ማለት እዛ አከባቢ ላይ ሌላ ትርምስና የጸጥታ ችግር ሊፈጥር ይችላል። ከጸጥታ ኃይሎች ጋርም ያለውን ሰጣ ገባውስ ገብቶ አከባቢ ሊረበሽ ይችላል። ይሄንን በዚህ አጋጣሚ አመነው ለሚመለከተው አካል ልጆቻቸውን እንዲልኩ ነው የመጀመሪያው። ሁለተኛው ያው አለ ያለንበት ሁኔታም ከንክክም ከእንትኑም ሌላ ተጋላጭ እንዳንሆን በተለይ ለበሽታውም ጸጥታ ሁኔታ ብቻ ሳይሆን ለበሽታውም ተጋላጭ እንዳንሆን ተማሪዎች የተፈታኝነት የአሸናፊነት ስነ ልቦና ይዘው እንዲመጡ ማድረግ እንጂ አካባቢ ላይ ዘሆኑ ተማሪዎች እንዲረበሹ ማድረግ አይገባም። ትልቁ ላንድ ማርክ ነው በነገራችን ላይ 8ኛ ክፍል ፈተና ለብዙ ነገር እስከ መጨረሻው ድሜ ድረስ የምንወስደው የማንነት ማረጋገጫችን አይደንቲቲ ካርዳችን የ8ኛ ክፍል ካርድ ነው። እናንተም ታቃላችሁ ሌተር ኤጅ ላይ እንኳን በጣም ክንትን ካልክ በኋላ 8ኛ ክፍል ካርድ ነው መነሻ ሪፈረንስ የሚደረገው ለብዙ ነገር። ይሄ የራስ የሆነ ትርጉም አለው። ስለዚህ ተማሪዎች ሊረበሹ አይገባም። የውጤት ዝቅና ከፍ ማለት ብቻ ሳይሆን መረበሽ ብቻ ቶታሊ ሊኖር አይገባምና በዚህ ልክ እኛ ቅድመ ዝግጅታችንን አጠናቀቅናል። ወላጅም ተማሪ ለዚህ ትብብር አድርጎ ሰላማዊ ደህንነቱ የተጠበቀ ያለምንም ስጋት እናካሄዳለን ብለን ነው እየሰራን ያለነው። ለዚህ ሁሉም የሚመለከተው አካል በተለይ አካባቢ ጸጥታን በመቆጣጠር ሁኔታ ይሄንን ሊረብሽ የሚችል አካል ፍላጎት ካለም በንቁ የሆነ እይታና ክትትል የአካባቢ ማህበረሰብ ይሄንን ሊያደርግ ይገባል። በየደረጃው የተዋቀረ ኮማንድ ፖስት አለ ለዛ ሪፖርት ያደርጉልናል ማለት ወርዳለሁ። ያው መልካም መግደስ ደሞ ምናልባት የትራንስፖርትን በተመለከተ ያው ለተማሪዎች ቅድሚያ መስጠት አስፈልጊ ነው። ወደ ፈተና ስለሚሄዱ የፐብሊክ ባስ የሚጠቀሙ ታክሲዎች ለሚጠቀሙ ያው ተራስ ከባሮች ለተማሪዎች ቅድሚያ ሰጠው ወደ ፈተና ቦታ እንዲሄዱ ቢያደርጉ መልካም ነው። ጥሩ ተቆማል። አቶ ዘላለም ሙላቱ የአዲስ አበባ ትምህርት ቢሮ ኃላፊ እዚህ ድረስ መጥተው ለሰጡን ሰፊ ማብራሪያ በጣም እናመሰግናለን።